سلام ودي اندافتا ميديا تكتاتيو تشاچن باب لباب يتيايال كاب لكاب كتكور بار اسكاك اي باروات اوراك كف بلو يتسمانو هور جيزي ست اميالتشو افريق اغن بروسيا بيت كنو جيتا جنيش سليت عبرش توك اج بانشي لاي كتو اي هونم يميل اس دس ساچي مسراچن يزو ماكي سال سلامي ابزا بوتين سيلو واشنگتن بيت جن كروسيا قول لك امو يا افريق اغرات مغرفيا بميل كبيت اتاچار جمين يزو ازون تو جو بايدن يتبابك امونون اند مرج ጃክ ዋሽንግተን አፈንግጦቷል የአሜሪካ ግሞሰኛ ምክር ቤት አዲስ ረቂቅ መግጫ ህግን ማዘጋጀቱን የተሰማው የብቻ አይደለም አዛውንቱ ጆ ባይደን የመቀሌው ድንኳን ሰባሪ በሚል የሚጠሩት የሶማሊያው አዲሱ መሪ ጋር እንደጀማሪ አራዳኑን ይያሉ ነው በኢትዮጵያና ኤርትራ ላይ አደገኛ ጨዋታን እነሆ ጀምሯል ነው የተባለው ወሻ በቀደደው ጅብ ይገባል እንደሎት አሜሪካ አልሻባብ ላይ የሃየር ጥቃት ጀመርኩ በሚል ወደ ሶማሊያ በልዩ ተለክቶ አጣላቸው የተባሉ ከ500 እስከ 600 የሚደርሱ ወታደሮቿን ጓዘን ሸክፍ ማለታቸው ነው የታወቀው ጥሩ ነገር አልሸተተንም ያሉት ኢትዮጵያና ኤርትራም አይናቸውም ጆሮአቸውም ወደዘቾ አዲስ አይጥፋት ቀዳዳ ያደረጉ ይመስላል ትላንት ባቶ ሙስጠፌ የሚመራው የኢትዮጵያ የሶማሌ ክልል ልዩ ኃይል አልሻባብ በለው አልሻባብላ ጸዳ ነው የመጣውት የሚለውን ነቅ ተጠብቅ ያስባለ የማረግ እድገት ምስጋና ተደርጎላቸዋል የኤርትራ ጦርም ዳራዋሳት ማሏገነት መሆኗን መጭጠፍቶኝ ሲል የመራቢያን ተጋላቢው ወንበዴውን ነብራየኝ እንዳለው ነው የሚገርመው ኢሳያስ አፈወርቂ ኮራት በፊት ነው በሶማሊያ የሚሰፍሮ የሶማሊያ ልዩ ኃይል በሚል አሰልጥኖ መላካቸው ተጠቆመው ቀጣ ክረምት ሞት አሊያም ሽረት ያለ ህዋትና ላኪዎቹ ኢትዮጵያን እየከበዋትም ይመስላል ኤርትራም ነግታ የጠበቀች ነው የኢትዮጵያ ጦርም እንዳትሞክሩኝ ይያለ ነው አሜሪካ በሶማሊያ በኩል ሱዳን በመለዮ ለባሹ ጀነራልና በጋላቢው ግብጽ በኩል አሉ። በውስጥ ደግሞ ህዋትና ኦነክሸኔ ውር ድንበራቸውን ወደ አዲስ አበባ ሲባሉ ወደ ዛላምበሳ እየከነፈ የጥይስ ሲሳይ የሆነ የውጭ ጋላቢዎችም ከመኑ ጋር ነው የተዋል ነው ያስባሉት ነው። ወዲያ መንደር ሩሲያ ዶምባስ የተሰኘ ሮኬትን ወደ ዓለም አቀፉ የጠፈር ጣቢያ አምጥቅ ያለው እንኳን ደስ ያላችሁ ብላለች። ሲያሚው ደግሞ በዩክሬን ዶምባስ ግዛት ውስጥ ለሚገኙ ተገንጣይ ሪፐብሊካኖች ማለትም የዶኔትስክና የሉሃንስክ ህዝባዊ ሪፐብሊክ ክብር ለመስጠት በማሰብ ነው ይህንን ያደረኩት ብላለች ሩሲያ። ወትሮስ ሩሲያ ባለውለቷን መጭትረሳናስ ብሏል ይድርጊቷ። የሞስኮ ቭላድሚር ፑቲን ለአፍሪካ የስንዴና የአፈር ማዳበሪያ ድርቀቷን አስተካክላለሁ ከአፍሪካ ጋርም ያለንን ግንኙነት ይበልጥ እናጠናክራለን ሲሎ የሚሊየን አፍሪካውያንን የረሃብ ስጋት አይዟችሁ ሲሎ የአፍሪካን ኤምባሲ አብሱ። ወዲያ ምዕራቢያኑ ግን ኤምባሲውን የደም ካላደረግ ነው ብለው ሴራቸውን እየጎነጎኑልን ነው። ለጌታም ጌታ አለው እንዲለው ራሳቸውን የፑቲንና የሩሲያ ታማኝ ምድር ተዋጊ ነን የሚሉ የቼቼን ኃይሉ መሪ ካዲሮቭም ወደ ጦርነቱ ሳዘልዬ ካልገቦ ብላ ቋምጣለች የተባለችው ፖላንድን የናጠ ማስጠንቀቂያን አስተላልፈውን የተከሰቱትም የጦረኞቹ ቼቼን ፕሬዝደንትና የቭላድሚር ፑቲን ቀኝ እጅ እንዲሆን ራሱን የፑቲን እግረኛው ታደር ብሎ የሚጠራው ካዲሮቭ በሶሻል ሚዲያው ላይ አንድ ማስጠንቀቂያን አስተላልፏል። የዩክሬን ነገር ያለቀለት ጉዳይ ነው ይላል ካዲሮቭ። እኔ አሁን የሚያሳስበኝ ነገር የፖላንድ ጉዳይ ነው። ከዩክሬን ድል በኋላ ትዕዛዝ ከተሰጠን በስድስት ሴኮንድ ውስጥ ምን ማድረግ እንደምንችል ለፖላንዶችም እናሳያቸዋለን ሲሉ ነው ቆምጠጥ ያለ ማስጠንቀቂያን የሰጡትም። የቼቼኑ ቆምጠጥ ያለን ማስጠንቀቂያና አስገራሚ የቼቼን እውነታዎችን ከመንገራችን በፊት አሜሪካ ወደ ሶማሊያ ለመግባት ከወሰነች በኋላ አልሻባብ ላይ ጥቃት ፈጸምኩኝ ቡድኑም መጠናከሩ አስግቶኛል በሚል የዳቦ ምክንያት ወደ ኢትዮጵያ ፍንጫ ስር ለመግባት የሚረዳትን ዜና እያናፈሰች ነው ዋሽንግተን። የአዛውንቱ ጆ ባይደን አሜሪካ በሶማሊያ የሚሸጉትን ከአልቃይዳ ጋር ግንኙነት ያላቸው ያለችውን የአልሻባብ ተዋጊዎችን ኢላማ ያደረገ የአየር ጥቃት ሰነዘርኩን ያለችው አሜሪካ የወሰደችው የተባለው ይህ
እርምጃ ጆ ባይደን ወታደሮቻቸውን እንደገና ወደ አፍሪካ ቀንድ አገረ ሶማሊያ እንደሚልኩ ካሳወቁ በኋላ የተወሰደ የመጀመሪያው እርምጃ ነው ተብሏል። በጥቃቱም 5 ያህል ሸባብ ተዋጊ መገደላቸውና በሰላማዊ ሰዎች ላይ ደረሰ ጉዳት አለመኖሩንም የሶማሊያ ማስተዋቂያ ሚኒስቴር ኦቁልኝ ብሏል። አሁን አሜሪካ ያየር ላይ መንጎማለሎን በአፍሪካ ቀንድ ላይ እነሆ ጀምራለች። ይህ ደግሞ ለኢትዮጵያና ለኤርትራ ስጋት መሆኑ አልቀረም። ሆኖም ዋሽንግተን ወሰደች ስለተባለው ይህ እርምጃ እስካሁን ያለችው አንዳች ነገር የለም። ይህ ከመሰማቱ አስቀድሞ ግን አዲሱ የሶማሊያው ፕሬዝዳንት ሐሰን ሼክ ሽብርተኞችን ለመዋጋት ቁርጠኛ ነን ሲሉ ተናግረው ሲያበቁ ነው አሜሪካ ደግሞ የአየር ጥቃት ወሰደች የሚል መረጃ የተሰማው። ታዲያ በዚህ ወቅት ላይ በኢትዮጵያና ኤርትራ በኩል ያለው ዝግጅትስ ምን ይመስላል የሚለውን ማንሳቱ ተገቢ ነው። በኢትዮጵያ በኩል ያለው ዝግጅት ሲታይ በሶማሌ ክልል በውስጥ ሰርጎ የገቡ የአልሸባብ ኃይሎችን ሲያጸዳ መቆየቱን በተደጋጋሚ ክልሉ መረጃዎችን ሲያወጣ ሰንብቷል። አሁን ላይ ግን የአሜሪካ መጠጋትና የህወሓት የክረምት ቀጠሮን ተከትሎ የክልል ልዩ ኃይልና የሀገር መከላከያ ሰራዊትም ከወትሮ የተለየ ትኩረት መስጠቱን ነው ትላንት የተገለጸው። በኤርትራ በኩል ልዩ ስልጠናን ሰጥታ ያስመረቀቻቸው የተባሉ የሶማሊያ ኃይሎች መኖራቸውም ጭምር ከተነገረ ሰንበት በት ብሏል የአስመራ ጉዳይ። አሁን አሜሪካ በጥቁር ባህር ከሩሲያ ጋር ያለው ትንቅንቅ ወደ ቀይ ባህር መጎተቱ እንደማይቀር በመረዳትም እግሯን ለማጽናት መጪውን ክረምት ለመጠቀምም ማቀዷን ነው ከወደ ዋሽንግተን የሚወጡ መረጃዎች በተደጋጋሚ የጠቆሙትም። አሁን አሜሪካ በአፍሪካ ቀንድ ላይ ታማኝ ገረዷን ማስቀመጥ ፈልጋለች። አንደኛው የተገኘ ይመስላል እሱም የመቀሌው ድንኳን ሰባሪ የተባለው አዲሱ የሶማሊያው ፕሬዝዳንት ሆኗል። እሱን ደግሞ አቅፎና ደግፎ የሚይዙ ያለችውን የትግራይን ኃይል ማንገስ ነው የፈለገችው አሜሪካ። ይህ ግን እንደማይሆን ከወዲሁ በኤርትራና በኢትዮጵያ በሩሲያም በቻይናም በኩል ቆራጥነቱ እየታየ ነው። ታዲያ አህያውን ፈርቶ ዳውላውን ለሆነው የምዕራቡ ኃይል መሰል ሴራዎች ላይ የማያልፉት እንቅፋት የሆነባቸው የሩሲያና ቻይና ጥምር ኃይል አሁን ላይ ኃያልነቱን በገናናው ሰማይ ላይ እያሳየ ይገኛል። በውሃው ምድርም ተያይዘውታል። አሁን ላይ በፓስፊክ ውቅያኖስ ላይ ከባድ ትንቅንቅ ነው እየታየ ያለው። ፓስፊክ ውቅያኖስ በቻይና አሜሪካ፣ ጃፓን ኃይል ጦር ሲናት፣ ጭራሽ ደግሞ አሁን ላይ የሩሲያ እጅግ ግዙፍ የተባለ ጦርም ተጨምሮባታል። የሩሲያ ጦር ለአንድ ሳምንት የሚቆይ ያለው ከባድ ወታደራዊ ልምምዶን በፓስፊክ ውቅያኖስ ማድረግ መጀመሩን ያሳወቀው ልምምዶም 40 የጦር መርከቦችና 20 የጦር አውሮፕላኖችን ያካተተ መሆኑን ለምዕራቢያን የራስ ምታት ሆኖባቸዋል፣ አሊያም ይዙ ይለቁትን የጠፋቸው ነው ያለው። ሲኤንኤን ደግሞ እዚህ ላይ አንድ አስገራሚ መረጃ አውጥቷል። ሲኤንኤን እንደዘገበው ከሆነ አሁን ላይ አሜሪካ ከሰላራ ጋቢዋ አሮጊቷ እንግሊዝና ተልቧ የማትጨበጠው ፈረንሳይ ሆነው ዩክሬንን ያገለለ ስምምነት ውስጡን ለመጀመር በመንገድ ላይ ናቸው ሲል ነው ሲኤንኤን ያናፈሰው። ስምምነቱ ምንድን ነው ስንል ሩሲያ የጠየቀችው አብዛኛውን ጥያቄ የሚመልስ ሲሆን በዩክሬን በኩል ግን የምታጣቸውን ለመግለጽ ከባድ መሆኑን ነው ዘገባው አክሎ የገለጸው። ታዲያ በሁለቱ ጦርነት ምክንያት መላው ዓለምን ያመሰው የእህል ነክና የነዳጅ እጥረት ጉዳይ በአፍሪካ ቤት መበርታቱን ተከትሎ አፍሪካም የምዕራቢያን ማስፈራራት ገፍትራ ወደ ሩሲያ ደጅ ድረሽልኝ ጥያቄዋን አቅርባ ጥሩ ምላሽንም እንካሽ ተብላለች ከሞስኮ ምድር። የሩሲያው ፕሬዝዳንት ቭላድሚር ፑቲን ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች ሁኔታዎችን እንደሚያመቻቹ ነው በግልጽ ያሳወቁት። ፑቲን የስንዴ ምርቶችን ወደ አፍሪካ መላካቸውን ለማረጋገጥም ሀገራቸው እንደምትሰራም ነው ቃላቸውን ለአፍሪካ የሰጡት ነው የተባለው። ፕሬዝዳንቱ ለጉብኝት ከጋበዟቸው ከወቅቱ የአፍሪካ ህብረት ሊቀመንበርና ከሴኔጋሉ ፕሬዝዳንት ማኪሳል ጋር ከጦርነቱ ጋር በተያያዙ ወቅታዊ ጉዳዮች ላይ በሶቺ ከተማ መወያየታቸው ይታወቃል። ማኪሳል አፍሪካ በሩሲያ ዩክሬን ጦርነት ቀጠና ተሳትፎ ባይኖራትም በጦርነቱ ምክንያት ግን ሰለባ መሆኗን በውይይቱ ላይ ገልጸዋል። ይህንን ደግሞ ቀድሞም ፑቲን ያነሱት ነገር እንደነበር ነው የተገለጸው። በተለይም ከዩክሬንና ሩሲያ ይገቡ የነበሩ የግብርና ምርቶችና ግብዓቶች ጉዳይ አፍሪካን ለከፋ የምግብ ዋስትና ችግር እንደዳረጋትም ነው ማኪሳል ለፑቲን ያስረዷቸው። ሩሲያን ጨምሮ የአፍሪካ አጋር የሆኑ ሁሉም ሀገራት የጣሏቸውን በስንዴና በማዳ
ማዳበራሪያ ያነጣጠሩ ማዕቀቦችንም እንዲያነሱ ነው። ማኪሳል በቀጥታ ለምዕራቢያን ከሩሲያ ጎን የቆመች አፍሪካ እንዳለች አስታኮ የገለጹት የተባለው ሩሲያ የምንጊዜም የአፍሪካ አጋር መሆኗን የገለጹት ቭላድሚር ፑቲን በበኩላቸው ከዩክሬን ወደ አፍሪካ ለሚገቡ የስንዴ ምርቶች በወደብ ላይ ለቀሩትም ጭምር ሁኔታዎችን እንደሚያመቻቹ ነው ቃል የገቡላቸው። ሰው ሰራሽ የአፈር ማዳበሪያ ምርቶችን አፍሪካ መድረሳቸውን ለማረጋገጥም ዝግጁ ስለመሆናቸው ነው ፑቲን ገልጸው የምስራቹን ለመላው አፍሪካም አብስረው አፍሪካውያንም አስደስተዋል የተባለው። ፑቲን ከዚሁ ጋር በተያያዘ በሰጡት መግለጫ ላይ አውሮፓ በአሜሪካ ምክር ራሱን ማጥፋቱን ተያይዞታል ባሉበት መልእክታቸውም ለዓለም ምግብ ዋስትና መናር ተጠያቂዋ ሩሲያ ናት ይላሉ። ነገር ግን ኮሮና ያንገጫገጨው ኢኮኖሚያቸውን ብሎም ከሩሲያ ጋር ዘላቂ ነዳጅ ሽያጭ ስምምነትን አድርጉ ስንል አውሮፓ እምቢኝ ብሎ አሁን የማይወጣበት አዘቅት ውስጥ እየገባ ነው ሲሉ ነው ፑቲን አውሮፓን ቀያስ ባለ መግለጫቸውንም የሰጡትም። የንግድ አጋሮቻችን ይላሉ ቭላድሚር ፑቲን፣ የንግድ አጋሮቻችን ራሳቸው ብዙ ስህተት የሰሩ ሲሆን አሁን ተጠያቂ አካል እየፈለጉ ነው አሉ። ከሁሉ ይበልጥ አመቺ እጩ ሆና ያገኟት ደግሞ ሀገሬ ሩሲያን ይላሉ ቭላድሚር ፑቲን። የአሜሪካን ሴራም ፑቲን አጋልጠው ነው የታዩትም በዚህ ንግግራቸው። አሜሪካኖች በእኛ የማዳበሪያ ምርቶች ላይ ማዕቀብ ጥለው ነበር ያሉት ቭላድሚር ፑቲን ከዚያም ሲያስቡት የሚያዋጣቸው አልሆነም፣ ስለዚህ ወዲያውኑ ማዕቀቡን አነሱት ያሉት ቭላድሚር ፑቲን አውሮፓውያን ግን እንዲህ አያደርጉም ሲሉ የአሜሪካን መሰሪ ሴራም በይፋ ቭላድሚር ፑቲን ለዓለም አሳውቀዋል። የሀያላኑ ፍልሚያ የመስዋዕት በጎና የቀረበችው ዩክሬን አሁን ላይ ሰሚ አታለች ነው የተባለው። ዩክሬናውያን ዘለንስኪን አምነው፣ ዘለንስኪ ደግሞ አዛውንቱ ጆ ባይደንን አምነው አሁን ጉም ጨብጧል ነው የተባለው። ታዲያ ወደ ዩክሬን እልቂት ለመቀላቀል መንገዷን ጀምራለች ወደተባለችው ፖላንድ የቼቼን ጦር ማስጠንቀቂያ መረጃችን ስንመልሳችሁ የቼቼኑ ድራጎን ራምዛን ካዲሮቭ ፖላንድ በዩክሬን ጉዳይ አትንቀልቀይ በማለት ማስጠንቀቂያ መስጠታቸውን ነው የተዘገበው። የጦረኞቹ ቼቼናውያኖች ፕሬዝደንትና የቭላድሚር ፑቲን ቀኝ እጅ እንደሆኑ የሚነገርላቸው ራምዛን ካዲሮቭ ፖላንድ ለዩክሬን የምታደርገውን ድጋፍ እንድታቆም ካልሆነ ግን አሉ ትልቅ ቅጣት እንደሚጠብቃትን ያስጠነቀቁት ራሱን የፑቲን እግረኛ ወታደር ብሎ የሚጠራው ካዲሮቭ በሶሻል ሚዲያ አካውንቱ ላይ እንዲህ ብሏል። የዩክሬን ነገር ያለቀለት ጉዳይ ነው። እኔ አሁን የሚያሳስበኝ የፖላንድ ጉዳይ ነው። ከዩክሬን ድል በኋላ ትዕዛዝ ከተሰጠን አሉ ካዲሮቭ፣ ትዕዛዝ ከተሰጠን በስድስት ሰከንድ ውስጥ ምን ማድረግ እንደምንችል ለፖላንዶች እናሳያቸዋለን ሲሉ ነው ቆፍጠን ቆምጨጭ ብለው ካዲሮቭ የገለጹትም። ካዲሮቭ አክሎም ፖላንዶች ያላቸው አማራጭ መንቀልቀላቸውን ማቆምና ለዩክሬን የሚሰጡትን የጦር መሳሪያና ቅጥረኞቻቸውን መሰብሰብና አምባሳደራችን ላይ ለፈጸሙት ነገር ይቅርታ መጠየቅ ነው በማለትም በሩሲያ የድል ቀን ላይ በፖላንድ የሩሲያ አምባሳደር ላይ ቀለም መደፋቶ እንዳንገበገባቸው ካዲሮቭ የገለጹትም። ካዲሮቭ በዚህ ጉዳይ ላይ ፖላንድ በቀጥታ ይቅርታ ካልጠየቀችን ብለው ነው የተናነቁትም። ፖላንድ የዩክሬን ደጋፊ በመሆን ከምዕራቢያን የሚደረጉ ድጋፎችን በማስተባበርና ድልድይ በመሆን በማገልገል ላይ መሆኗን በሩሲያውያን ጥርስ ውስጥ አስገብቷታል ነው የተባለው። ነገር ግን ፊት ለፊት በመውጣት ፖላንድን ለማስፈራራት የደፈረው ራምዛን ካዲሮቭ ብቻ ነው የተባለው። ፑቲን ብዙ ጊዜ አያስፈራሩም፣ ፑቲን ያደርጋል ነው የተባለው። ለመሆኑ ቼቼናውያንና ራምዛን ካዲሮቭ እነማን ናቸው የሚለውን በጥቂቱ ጀባ እንበላችሁ እስኪ። ቼቼን በምስራቅ አውሮፓ የምትገኝ በዋናነትም የእስልምና እምነት ተከታዮች የሚኖሩባት ቀደም የሶቪየት አባል የነበረች ሪፐብሊክ ነች። የሶቪየትን መፍረስ ተከትሎ ቼቼናውያን እንደ ሌሎችም የቀድሞ ሶቪየት አባላት በ1991 ላይ የራሷን ነጻ አገር አወጀች ነው የተባለው። ነገር ግን ሩሲያ ይህንን ባለመቀበሏ ሁለት ጊዜ አስከፊ የተባሉ ጦርነቶችን ሩሲያ ከቼቼን ተዋጊዎች ጋር አድርጋለች። የመጀመሪያው ጦርነት ከ1994 እስከ 96 የቆየ ቼቼናውያኖች በአክመድ ካዲሮቭ እየተመሩ ሩሲያ ላይ ጅሃድ ያወጁ ሲሆን የሩሲያ ጦር ውርደት የተሞላበት ሽንፈት እንዳከናነበ ነው የሚነገረው። የወቅቱ የቼቼንያን ጦር መሪ የነበሩት እና የካዲሮቭ አባት አክመድ ካዲሮቭ የዛሬውን ራምዛን ካዲሮቭን አብቅተዋል። ሩሲያ አሁንም ኃይሏን በማደራጀት ሁለተኛው ጦርነት ደግሞ በ1999 ተጀምሮ በፈረንጆቹ ሚሊኒየም 2000 ላይ ነው ያበቃው። ታዲያ በዚህም ወቅት ላይ እንደ ቀድሞ በጦር ብቃት ብቻ
ሳትተማመን ከተገንጣይ አማጾች መካከል አክመር ካዲሮቭን ጨምሮ ዋናዋና የሚባሉ አፈንግጠው ጦሯን እንዲቀላቀሉ አደረገች ሩሲያ። ይሁላ ሲደረግ ታዲያ ማን መጣ ሲባል ቭላድሚር ፑቲን መላ ይዘው ነው መጡ የተባለው። የሩሲያን ውርደት የተሞላበት ሽንፈት ፑቲን ነው ያካካሱትም። በዚህም ስኬታማ የነች ሩሲያ ሙሉ ለሙሉ ቼቼን የተቆጣጠረች ሲሆን ቼቼናያኖችን በሩሲያ ስር ሆነው ራሳቸውን በራሳቸው እንዲያስተዳድሩ አክመር ካዲሮቭን ፕሬዝደንት አድርገው ሾሙላቸው። አክመር ካዲሮቭን በ2004 ላይ በቼቼንያ ጽንፈኛ ተገንጣዮች ሲገደል ራምዛን ካዲሮቭ እስከ 2006 ድረስ በጠቅላይ ሚኒስትርነት በመጠቅለልም ሙሉ በሙሉ የሪፐብሊኩ ፕሬዝደንት ለመሆን በቅተዋል። ራምዛን ካዲሮቭ እና ፑቲን ያላቸው ግንኙነት እጅግ ጥልቅ ነው። ራምዛን ካዲሮቭ ከቭላድሚር ፑቲን ጋር የጠበቀ ወዳጅነት ያለው ሲሆን ፑቲን ከሚተማመንባቸው አጋሮቹ መካከል በቅድሚያ የሚጠቀሰው ይኸው ካዲሮቭ ነው። የሁለቱ ወዳጅነት በንግግር የተወሰነ ሳይሆን ካዲሮቭ በተደጋጋሚ ከሩሲያ ጦር ጎን በመቆም ታማኝ መሆኑን በማሳየቱ ላይ የተመሰረተ ነው የሁለቱ ሰዎች ግንኙነትም። በቅድሚያ ካዲሮቭ የቼቼንያን ጦር በ2008 ላይ የጆርጂያ ጦርነት ላይ ከሩሲያ ጎን አዝምተው ነው የታዩትም። ከዚያም ሩሲያ ክሬሚያን ለመጠቅለል ባደረገችው ጦርነት ላይ ጦሩን በማዝመትም ሩሲያን ደግፎ ድል መንሳታቸው ይታወሳል። ክሬሚያን የዛኔም ከዩክሬን መዳፍ ነጥቀው አውጥተዋል። በመቀጠል ደግሞ በሶሪያ ላይ የበሽር አልአሳድ ጦር መጨረሻው በተቃረበበት በ11ኛው ወቅት ላይ ከሩሲያ ጎን የቼቼንያ ጦር በማሰለፍም ነገሮቹን በሚገርም ፍጥነት መቀየር ችለዋል ነው የተባለው። በሽር አልአሳድ ከፍለው የማይጨርሱት የፑቲን ውለታ እንዳለባቸው ራሳቸው ሲናገሩም ይደመጣሉ። ቼቼንያኖች በተሳተፉባቸው ጦርነቶች ሁሉ ውጤታማና አደገኛ ጎሬላ ተዋጊ መሆናቸውን አስመስክረዋል። በተለይ ለከተማ ውጊያ የተዋጣላቸው ናቸው። ጨካኙ ድራጎን ካዲሮቭ ይባላል። ራምዛን ካዲሮቭ ፕሬዝደንት ከሆነ በኋላ በቼቼንያ ይፈጽማቸዋል በተባለው የሰብአዊ መብት ጥሰቶች ምክንያት የምዕራቢያኖ የዓለም አቀፍ ድርጅቶች ኢላማ የሆነ ሰው ነው። አና የተባለች ጋዜጠኛ ካዲሮቭን ካገኘች በኋላ ይህ የፑቲን ትንሹ ድራጎን ነው፣ አሁን ይቀልበዋል፣ ምክንያቱም ካልተቀለበ እሳት ይተፋል ስትል ነው የጠራቻቸው። በጣም የተቆጣው ራምዛን ጋዜጠኛዋን ጠላቴ ናት ይላታል። በ2006 ላይ ጋዜጠኛዋ ተገድላ ተገኝታለች ምን የተባለው። በተመሳሳይ መልኩ ናታሊያ የተባለች ተቃዋሚም በ2009 ላይ ተገድላ ተገኝታለች። ራምዛን ካዲሮቭ እሳት ይተፋል የሚባለው ለዚያም ነው። ጨካኙ ድራጎን የሚሉትም እነዚሁ ናቸው። የካዲሮቭ እጅ ግን በሩሲያ ብቻ ይታጠር አይደለም። በተለያዩ ሀገራት አገዛዙን ሸሽተው የሄዱ ቼቼንያን ተዋጊዎቹ ወይ ጥቃት ወይ ግድያ ሰለባ ይሆናሉ ነው የሚባለው። ለምሳሌ ቀድሞ የቼቼንያ መከላከያ አዛዥ ሆኖ ሱሌም ያሜዶቭ እንዲሁም የካዲሮቭ ቦዲጋርድ የነበረው ኡመር ከተገደሉት ውስጥ ይገኛሉ። በ2017 ላይ አሜሪካ ከሰብአዊ መብት አያያዝ ጋር ተያይዞ ካዲሮቭ ላይ ማዕቀብ ጥላባቸዋለች። የአሜሪካ ግምጃ ቤትን በበኩሉ የፑቲን ቀንደኛ ተቃዋሚ የነበረው ቦሪስ ኔምሶቭ በ2015 ሲገደል ካዲሮቭ ሚና እንደነበረው ይፋ አድርጓል። ካዲሮቭ ምንም እንኳን የዓለም አቀፍ ድርጅቶች ኢላማ ቢሆንም ከፑቲን ጋር ባለው ወዳጅነት ምክንያት ይህ ነው የሚባል የደረሰበት ችግር የለም። የቼቼንያ 87% በጀት የሚመጣው ከሞስኮ በመሆኑ ምንም አይነት የኢኮኖሚ ስጋት የለበትም ነው የሚባለው። ሞስኮ እስከፈለገው ድረስ ትቀልበዋለችና ካዲሮቭ በዩክሬን ላይ ምን አመጣ ስንል ነው አሁን ነገሩን ድብልቅልቅ የሚያደርገው። ካዲሮቭ ሩሲያ በዩክሬን የጀመረችውን ወረራ በንቃት በመደገፍ ላይ ሲሆን ጦሩን ወደ ዩክሬን ክተት ያለው ወዲያው ነበር። የፑቲን ውሳኔ ትክክለኛ ነው፣ በየትኛውም ሁኔታ ውስጥ እንፈጽመዋለን ያለው ካዲሮቭም ለዩክሬን ተዋጊዎች እጃቸውን ስጦ አለበለዚያ ታልቃላችሁ የሚል መልእክትን አስተላልፎ ነው የታየው። ካዲሮቭ ከ10,000 የሚበልጡ የቼቼንያ ወዶ ዘማቾችን ወደ ዩክሬን ለመሄድ ዝግጁ መሆናቸውን ቢናገርም በመሬት ላይ ያሉ ተዋጊዎቹ ቁጥር ግን ስንት እንደሆነ እስካሁን አልተረጋገጠም። ብዙዎቹ ከዚህ ቁጥር የላቀ ነው ነው የሚሉትም። እንደ ተንታኞች ከሆነ ወደ ዩክሬን ያመሩት የካዲሮቭ ኃይሎች ስራቸው የዩክሬን ባለስልጣናትን መግደል፣ ሩሲያ በምትቆጣጠራቸው ከተሞች ላይ የሚነሱ አመጾችን ማፈንና ከሃዲዎችን ማጥራት ቢሆንም ዋነኛ ዓላማቸው ግን እንደ ማስፈራሪያነት መገልገል ነው። ምክንያቱም የቼቼን ጦር መጣ ሲባል ይናጣል፣ ተቀናቃኝ ኃይል መናጡ እንደማይቀር ነው። ይህን ደግሞ ሮይተርስን በዜና ሸፍኖ አውጥቶታል። ሩሲያ የዩክሬንን ጦር እያስፈራራች ነው ሲል በምን ሲባል በቼቼን ጦር ሲል ነው ያወጣው። ሰልፋቸውና ቁመናቸው አስፈሪ በመሆኑ ከውጊያ ይልቅም አላሁ አክበር እያሉ የፕሮፓጋንዳ ቪዲዮ እየሰሩ በመልቀቅም የዩክሬንያን ስነ ልቦና እንደሚሰልቦ አንድ የሩሲያ ወታደር እንቅስቃሴ የሚከታተል ድርጅት ነው የገለጸው። እንግዲህ የሌለ ሀያላኑ ፍጥጫ
ፍጥጫ እስከዚህ ድረስ ነው። በውስጥ ያሰለጠን ከሆነና አለም ደግሞ ስትቀልብ ያቆየው አስፈሪ ጦርንም እንድትጠቀማለ። ለማንኛውም መጨረሻውን ለማየት ለዚያ ቀን ሰው ይበለን ይያልኩኛውኑን እዚህ ላይ አሳረፍኩኝ። አንዳፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፎች ስራ ይሰውርልን። በደና ቆዩን። ጤና ይስጥልኝ።